ሰላም እንዴት ናችሁ? ዛሬ ደግሞ የምናይ ስለ እንትን ነው። ይሄ ኮፒንግ ፋይልስ የሚለው እናያለን ማለት ነው። እንዴት ፋይሎችን ኮፒ እናደርጋለን የሚለው ማለት ነው። ዩዝ ዘ ኮፒ ፋንክሽን ቱ ኮፒ ፋይል ዊዝ ፒኤችፒ ስ ፋንክሽን ሪተርንስ የቫሊዩ ኦፍ ትሩ ኢፍ ኢት ሰክሰስፉል ኦር ፎልስ ኢፍ ኢት ኢዝ ኖት። ሲንታክስ ፎር ዘ ኮፒ ፋንክሽን ኢዝ ኮፒ ሶርስ እና ዴስቲኔሽን ማለት ነው። ማለት ኮፒ አድርጎላችሁ ከጨረሰ ማለት ነው እንትን ትሩን ሪተርን ያደርጋል። ኮፒ ካላደረገ ደግሞ ፎልስ እንደ ሪተርን ያደርጋል ማለት ነው። እዚህ ጋር ኢንክሉድ ጀስት ዘ ኔም ኦፍ ፋይል ቱ ሜክ ኮፒ ኢን ዘ ከረንት ዳይሬክተሪ ኦር ስፔሲፋይ ዘ ኢንታየር ባስ ፎር ኢች አርጉመንት ማለት ነው። እንትን ከረንት ዳይሬክተሪ ላይ ያለውን ከሆነ ስሙን ብቻ ነው መጻፍ ያለብን። ሌላ ቦታ ካለ ደግሞ ፓዙን የግድ ስፔሲፋይ ማድረግ ይጠበቅብናል ማለት ነው። አሁን ኤግዛምፕል ይኸው እንደምታዩት ኢፍ ፋይል ኤግዚስትስ አለ መጀመሪያ ቼክ ያደርጋል። ኤ ዶት ቲኤክስቲ የሚባል ፋይል አለ ወይ ይላል። ካለ ከዚህ ውስጥ ያለው ይሰራል። ከየት እስከ የት ያለው ይሰራል ማለት ነው። እስከዚህ እስከ ታች ድረስ ማለት ነው። እስከዚህ ድረስ ያለው ይሰራል። እስከዚህ ድረስ ያለው ይሰራል ማለት ነው። ከሌለ ደግሞ ማለት ነው እቺን የት ትሰራለች፣ ምንም የምትለው ትወጣለች። ሰፋይል ዳዝ ኖት ኤግዚስት የሚል ሚሴጅ ይወጣል ማለት ነው። ሌላ ደግሞ ምን አለ መሰላችሁ፣ አሁን ኮፒ የሚያደርግበት ዳይሬክተሪ ያለው ይሄኛው ማለት ነው። ፓዙን ነው ስፔሲፋይ የሚያደርግ ኮፒ የሚያደርግበትን። እዚህ ጋር እንደምታዩት ሂስትሪ ብሎ ከዛ ቢ ዶት ቲኤክስቲ ስለሆነ ማለት ነው። ስለዚህ መጀመሪያ ዳይሬክተሪ መኖሩን ቸክ አረገ ማለት ነው። ዳይሬክተሪው ካለ ኮፒ ያደርጋል። ኮፒው ደግሞ ሰክሰስፉል ዳይሬክተሪው አለ ከዚህ ውስጥ ይሰራል ማለት ነው። ከዚህ ውስጥ ያለው ይሰራል። ዳይሬክተሪው ከሌለ ደግሞ ይሄኛው ሚሴጅ ይወጣል ማለት ነው። ዘ ዳይሬክተሪ ዳዝ ኖት ኤግዚስት የሚል ሚሴጅ ይወጣል። ሌላ ደግሞ ምን አለ መሰላችሁ፣ አሁን እዚህ ጋር ይሄ ኮፒ በሚያደርግበት ጊዜ እንዳልኳችሁ ኮፒ አድርጎ ከሰራ ፋይል ኮፒድ ሰክሰስፉል ይላል። ካልሆነ ግን አኔብል ቱ ኮፒ ፋይል ይላል። ኮፒውን ፋይሉን ኮፒ ማድረግ ባይችል ማለት ነው። ስለዚህ አሁን እዚህ ጋር ደግሞ ሌላ በተጨማሪ ቢ ዶት ቴክስት የሚለውን እንትን አሁን ልክ እንደራይት ሁሉ እዚህ ጋር ደግሞ ኮፒ በምናደርግበት ጊዜ የዴስቲኔሽኑ ፋይል ራሱ ይፈጥርልናል። መኖር የግድ አይጠበቅበትም ማለት ነው። ቢ ዶት ቴክስት የሚለው ግዴታ አይደለም ማለት ነው። ስለዚህ ከኤ ፋይል ወደ ቢ እንዴት ኮፒ እናደርጋለን የሚለው እናያለን ማለት ነው። እዚህ ጋር ሁለተኛው ከዚህ በፊት አንድና ሁለት ሰርተናል። አንዱ 50 ይይዛል። እሱን እንትን ብየዋለው፣ ባንድ አድርጌዋለሁ። አሁን ሁለተኛው ላይ ነን። ስለዚህ ይህን እንሰራለን ማለት ነው። ስለዚህ አዲስ እንትን እንፍጠርና ኒው ብዬ ፒኤችፒ ፋይል ብዬ ከዛ በኋላ ሶስት አልኩት። ሶስት ዩ እንደዚሁን። ከዛ ሳይዙን እንጨምረው፣ ሳይዙን ጨምረው እና ሳይዙን ጨምረው። ከዛ እሺ፣ ከዛ በኋላ እዚህ ጋር ምን እናደርጋለን? መጀመሪያ ኢፍ እንላለን። መጀመሪያ ኢዝ ኤ የሚባል መጀመሪያ እንፍጠር። እዚህ ጋር አሁን ኤ መኖርና ለመኖር ቸክ ስለምናደርግ ኒው ብለን ፔች ፋይል ብለን ኤ ማለት የፔች ፋይል ሲሆን እንትን ነው፣ ዝም ብሎ ኖርማል ፋይል ነው መሆን ያለበት። ስለዚህ ኒው ብዬ ከዛ ፋይል ብዬ ቴክስት ፋይል ማለት የኖርማል ፋይል ስል ቴክስት ፋይል ማለት ፈልጌ ነው። ኤ ዶት ቴክስቲ ፈጠርኩኝ ማለት ነው። ከዛ በኋላ ችላጥፋት ሶስተኛ ልክፈታት እና አሁንም ሳይዙ ልጨምረው። ከዛ በኋላ እችን ወደዚህ ላርጋት። እሺ፣ ከዛ ኢዝ ፋይል ኤ ዶት ቴክስቲ መኖር አለመኖሩን ቸካለሁ አደርጋለሁ። ካለ ከውስጥ የሚሰራውን ስራ እንሰራለን። ከሌለ ደግሞ በኢኮ ሚሴጅ ምንም ብሎ እንዲያወጣ እናደርገዋለን ማለት ነው። ኢኮ ብለን ዘ ፋይል ዳዝንት ኤግዚስት ብለን ሚሴጅ እንወጣለን። ያው ኮፒ የሚደረገው ፋይል የግድ መኖር አለበት። ኮፒ የሚደረግበት ግን ራሱ ይፈጥርልናል ማለት ነው። እንግዲህ ፋይሉ መኖሩን ካረጋግጥን ደግሞ አሁን ምን ቸክ እናደርጋለን ማለት ነው። በኢፍ ዳይሬክተሪው መኖር አለመኖሩን ቸክ እናደርጋለን ማለት ነው። ኢዝ ብዬ ዳየር እላለሁ ማለት ነው። ከዛ ማን የሚባል ዳየር ላይ ነው ኮፒ ማድረግ የምፈልግ? ሂስትሪ ነው። ስለዚህ ሂስቶሪ በእንትን አድርጌዋለሁ፣ በስሞል አድርጌዋለሁ። ስለዚህ እዚህ ጋር ቱ ውስጥ ምን ልፍጠር ማለት ነው? ሂስትሪ የሚባል ዳይሬክተሪ ልፍጠር። ሂስቶሪ ፈጠርኩ። ስለዚህ አሁን ይኖራል፣ ያገኘዋል። ከዛ በኋላ ምን ላለው መስላችሁ? ኢፍ ልና እንግዲህ ትሩ ሪተርን ያደርጋል ብለናል። እዚህ ጋር ኮፒ የሚባለውን ፋንክሽን ተጠቅሜ መጀመሪያ ስፔሲፋይ ማድረግ ምን ነው? ሶርሱን ነው። ሶርሳችን ማን ነው? ኤ ዶት ቴክስቲ ነው።
ቴክስቲ ፓዝም መናገር የጠበቅብኝ ምክንያቱም እዚሁ እንትን ላይ ስላለ እዚሁ ከረንት ዳይሬክተሪ ላይ ስላለ ማለት ነው። በእኛ ኬዝ ሁለት የሚባለው ዳይሬክተሪ ላይ ስላለ ማለት ነው። ከዛ ኮማ ብዬ ደግሞ እንደገና ዴስቲኔሽኑ ማለት ኮፒ ማድረግበት ማድረግ የምፈልግበት ቦታ ማለት ነው። ስለዚህ እሱ የት ጋር ነው ኮፒ ማድረግ የምፈልግ እኔ ሂስትሪ ኮንትሮል ፕላስ ሲ ኮንትሮል ፕላስ ቪ ከዛ በኋላ ቢ ዶት ቴክስቲ ዶት ቲኤክስቲ ማለት ነው። እዚህ ላይ ነው ኮፒ ማድረግ የምፈልግ ሳይዝ ትንሽ ቀንሰው እንዲታየን። ከዛ እዚህ ጋር ኮፒ ካደረገልኝ ምን የሚል ሜሴጅ አወጣለሁ። መጀመሪያ ግን እዚህ ጋር ዳይሬክተሪ ኤግዚስት ካላደረገ ምን የሚል ሜሴጅ እንዲወጣ እናደርገው መሰላችሁ? ኤልስ ብለን ኢኮ ብለን ኢኮ ብለን ኢኮ ብለን ኮለን ዘ ዳይሬክትሪ ዳዝንት ኤግዚስት እንላለን ማለት ነው። እሺ ካለ ያው እንትን ይሄኛው ይሰራል። ይሄ ደግሞ ሲሰራ ምንድን ሚሴጅ ይወጣል? ኮፒ አድርጎት ከጨረሰ ሰክሰስፉል ከሆነ ፋይል ሃዝ ቢን ኮፒድ እንላለን ማለት ነው። እንትን ሰክሰስፉል ካልሆነ ግን ኮፒ ማድረጉን ኤልስ ብለን ማለት ስለዚህ ኢኮ ብለን ፋይል ካኖት ቢ ኮፒድ የሚል ሜሴጅ እንዲወጣ አረግን ማለት ነው። ሳይዙ ትንሽ ቀንሰን አንድ ዜ እንየው ምን እንዳይመስል። እሺ የሰራነት ችናት ከዚህ ጀመር ከዛ ወደዚህ ማለት ነው። ስለዚህ አሁን ይሄ ስንተኛው ነው? ሶስት ነው። ሶስት ዶት ፒኤችፒ ነው። እዚህ ጋር ዋምፕ ሰርቨር ውስጥ እንግባ። ከዛ በኋላ ዩቲዩብ ውስጥ ሁለተኛው ዳይሬክተሪ ሶስተኛው እንደዚህ ፋይል ሀዝ ቢን ኮፒ ላል። ሲጀመር ግን ተሸውደናል። አሁን እዚህ ጋር ተሸውጃለሁ። እዚህ ጋር ምንድነው ኤ ላይ ምንም ነገር አልጻፍኩም። በእርግጥ ያው ቢ የሚባል ይፈጥርልኛል ሂስትሪ ውስጥ ያው እንደምታዩት ቢ የሚባል ፈጥሮልኛል። ግን ከኤ ምንም ኮፒ ማድረግ አለመድረጉ እንድናውቅ እዚህ ጋር ለምሳሌ የሆነ ሜሴጅ እንትንበል። ምን የሚል ሜሴጅ መሰላችሁ? እዚህ ጋር ሳይ ሰምቲንግ። እሺ እንደዚህ የሚል ከኤ ጻፍኩኝ። ስለዚህ አሁን ቢ ላይ ምንም የለም እንደዚህ የተጻፈበት። ነገር ግን ሪፍሬሽ በማድረግበት ጊዜ እና ተመልሼ በመጣበት ጊዜ ኮፒ ያደርግልኛል ማለት ነው። ሳይ ሰምቲንግ ይሄው እንደምታዩት ቢ ዶት ቴክስቲ ላይ ሳይ ሰምቲንግ ኮፒ ተደርጎ እናገኘዋለን ማለት ነው። እሺ ሌላ ደግሞ ምን አለ መሰላችሁ? ክሬቲንግ ዳይሬክቶሪስ የሚል አለ። ቤዝ ፈንክሽንስ ሜተድስ ዛት አር ዩዝድ ቱ ኦፕን ዳይሬክቶሪስ ሪድ ዳይሬክቶሪስ ኤንድ ክሎዝ ዳይሬክቶሪስ አር ቱ አይትሬት ስሩ ዘ ኢንታየር ኤኒ ዳይሬክቶሪ ኦፕን ሃንድል ቱ ዘ ዳይሬክቶሪ ዊዝ ዘ ኦፕን ዳይር ፋንክሽን። ያው ልክ ኦፕን ፋይል ብለን ከዛ በኋላ ስራችን እንደምንጀምር ሁሉ ዳይሬክተሩ መከፈት አለበት። ዩዝ ዘ ሪድ ዳይር ልክ ሪድ ፋይል የሚለውን በመጨረሻው ቱቶሪያል ነው ከዚህ ፍቷል ቱቶሪያል እንዳየ ነው ማለት ነው። ፋንክሽን ቱ ሪተርን ዘ ፋይል ኤን ዳይሬክተሪ ኔምስ ፍሮም ዘ ኦፕን ዳይሬክተሪ እንዲሁም ደግሞ መጨረሻ ላይ ተጠቅመ ሲጨርስ ዩዝ ዘ ክሎዝ ዳይር ፋንክሽን ቱ ክሎዝ ዳይሬክተሪ ሃንድል ይላል። ዚስ ዩዝ ቱ ዲሞንስትሬት ሃው ጌር ዳይሬክተሪ ኮንተንት ኦፍ ፋይልስ አር ዲስፕሌድ ማለት ነው። እዚህ ጋር ምን እያለን ያለ ጌር የሚባል ዳይሬክተሪ አለ። ከሱ ላይ ያሉትን ኮንተንቶች እንዴት ዲስፕሌይ እንደሚደረግ ነው በዚህ ጌር የሚባል። አሁን በእኛ ኬስ ግን ከረንት ዳይሬክተሪውን እንሞክራለን ማለት ነው። ምን አደረገ መሰላችሁ? እዚህ ጋር ዳያር አለና ሲ ጌር የሚባለው መጀመሪያ ስሙን ዳያር ሰጠው ማለት ነው። ከዛ በኋላ ዳያር ኦፕን የሚባል ፈጠረና ልክ ፋይል ሃንድል እንደምንለው ማለት ነው። ልክ እንደዛ ሁሉ ኦፕን ዳያር ብለው ከከፈተ በኋላ እራሱን ሰጠው ማለት ነው። ነገር ግን በምንከፍትበት ጊዜ አንድ ፓራሜትር ብቻ ነው ያለው። ልክ እንደ ኦፕን በምንልበት ጊዜ ግን ሁለት ዳይሬክተሪ መሰለኝ የነበረው። እንዲሁም ደግሞ ሬድ ዳያር በምንልበትም ጊዜ ከዚህ በፊት የምናውቀው ኦፕን ዳያር ማለት ኦፕን ፋይል በምንልበት ጊዜ እና ኦፕን ዳያር ኦፕን ፋይል እና ሬድ ፋይል በምንልበት ጊዜ ግን አንድ ፓራሜትር ነው ያለው። ስቲል ግን ኦፕን ፋይል በምንልበት ጊዜ ሁለት ፓራሜትር ነው መሰለኝ የነበረው። ከዚህ ይለያል እንድታስተውሉ ስለፈለግኩ ነው። ከዛ እዚህ ጋር ልክ እንደ እንትን ሰዓታችን አልቋል እያለ ነው። እችን ጨርሳት ልክ እንደንተን አድርጋችሁ ስቡት። አሁን ለምሳሌ ፎሪች ሉፕ ላይ ልክ እንደዛ አንዳንድ እየሰጠው ይሄዳል። ይሄኛው ለዚህ ቫሪያብል ማለት ነው። ይሄ ሪድ ፋየር ከረንቱን ዳይሬክትሪ
እንትን ይለታል፣ ከረንቱን ፋይል ይሰጠዋል። በሚሰጠው ጊዜ ይቀበልና ወዲያውኑ እንደተቀበለ ዲስፕሌይ ያደርገዋል። በሚቀጥለው ደግሞ አፕዴት ያደርገዋል፣ ይሰጠዋል። ይሄኛው ከረንት ፋይል ፋይል እስካሉ ድረስ ጥሩ ነው፣ ፋይል እስከሌለው ድረስ ደግሞ ፎልስ ነው ማለት ነው። ስለዚህ ፋይል የማይኖረው መቼ ነው? ሁሉንም ከዳይሬክትሪ ውስጥ ያሉትን ፋይሎች አንብቦ ሲጨርስ። ከዳይሬክትሪ ውስጥ ያለ ሌላ ዳይሬክትሪ ቢኖር እሱም ፋይል ነው ማለት ነው። ዳይሬክትሪ አንዱ የፋይል አይነት ነው። ከዛ መጨረሻ ላይ ተጠቅሞ ሲጨርስ ክሎዝ ዳያር በሚለው ዳይሬክትሪውን ይዘጋል ማለት ነው። አሁን ይህን እኛ መስራት እንችላለን። እዚህ ጋር ኒው ፒኤችፒ ፋይል ብለን ኒው ፒኤችፒ ፋይል ይ ስንተኛ ልበለው? አራተኛ ልበለው። ከዛ በኋላ አሁን እኔ ማድረግ የምፈልግ እሺ፣ እዚህ ጋር ጥያቄ ምልክት እንደዚህ። ከዛ ዳያር ዶላር ዳያር የሚባል ልፍጠርና ዳያር እኩል ይሆናል ብዬ ከረንት ዳያር ማለት ይሄኛው ዳያር ማለት እንደዚህ ነው። ነጥብ ብላችሁ እንደዚህ ካላችሁት ከረንት ዳያር፣ ከረንት ዳያር ማለት በእኛ ሴንስ አራተኛው ላይ ያለበት፣ አራተኛው ያለበት የትኛው ዳይሬክትሪ ነው? ሁለተኛው ላይ ሁለት የሚባለው ዳይሬክትሪ ማለት ነው። እሱ ነው። ከዛ በኋላ እሱን መክፈት አለብኝ። ስለዚህ ኦፕን ዳያር እላለሁ። ኦፕን ዳያር ከፈትኩት። በነገራችን ላይ ደግሞ ካሜል ኬዝ አይደለም ፋንክሽኖቹ ብታያቸው። እዚህ ጋር አሁን ተሳሳትኩ ነኝ። ኦፕን ዳያር ሲባል ዲ ካፒታል አይደለም ማለት ነው። ከዛ ማንን ነው መክፈት እንፈልግ? ዳያር እንትን ፓዙን ነው እያለኛለች። ስለዚህ ዶላር ዳያር ማለት ነው። ዶላር ዳያር የመጀመሪያው ማለት ነው። እሱን መክፈት እፈልጋለሁ። ከፍቼ እንደዚህ ለማን ሰጠዋለው? ዶላር ብዬ ዳያር ኦፕን ዳያር ኦፕን ዳያር ሁለቱም ኦፕን ዳያር ይሆን ያስጠላ ይሆን በቃሽ። ከዛ ሰጠውት ከዛ ሰጠት በኋላ አሁን ይሄን በዋይል ሉፕ ላስሰው ነው ማለት ነው። ዋይል ሉፕ ውስጥ ላስገባው ነው። ከዛ እዚህ ጋር ደግሞ እንትን ከረንት ፋይል የሚያስቀምጥ ከረንት ብዬ ከር ብዬ ከዛ ፋይል የሚባል ቫሪያብል ፈጠርኩና ለሱ የማንን እንትን አሳይን አደርግለታለሁ። ዶላር ዶላር ኦፕን ዳየር ኦፕን ዳየር ኦፕን በሪድ ዳየር ነው። ሪድ ዳየርን ፋንክሽን መጠቀም አለብኝ። ሪድ ዳየር ብዬ አሁንም ተሳሳትኩ። ከሬድ ዳያር ውስጥ ኦፕን ዳያር እናስገባለን ማለት ነው። ዶላር ኦፕን ዳያር እናስገባው ማለት ነው። ሳይዙን ትንሽ ቀንሰው፣ እችንም ወደ ጎን ማድረግ እንችላለን። ሳይዙ ትንሽ ቀንስ ወይ እንጨምር፣ አሁን ችግር የለው። እሺ፣ ከዛ በኋላ አሁን ዲስፕሌይ ማድረግ ነው የሚጠበቅብን። ስለዚህ አሁን ማን ማንን ዲስፕሌይ ያደርግልናል? አንድን ኤን እንደዛ ሂስትሪን ዲስፕሌይ ያደርግልናል። ሁለትን ሶስትን ዲስፕሌይ ያደርግልናል ማለት ነው። ከረንት ዳያርን ከረንት ዳያሪ እችን ከረንት ፋይልን ዲስፕሌይ በምናደርግበት ጊዜ ማለት ነው። ከዛ መጨረሻ ላይ ተጠቅመን ስጨርስ ክሎዝ ዳያር በሚለው እንዘጋዋለን። ማንን ነው የምንዘጋው? የተከፈተው ማለት ነው። ዶላር ኦፕን ዳያር የሚለውን ዘጋን ማለት ነው። ስለዚህ አሁን አራተኛውን ኤክስኪዩት በምናደርግበት ጊዜ ማን ይወጣል? መጀመሪያ ሂስትሪ ይወጣል። ከዛ አንድ ይወጣል፣ ሁለት ይወጣል፣ ሶስት ይወጣል፣ አራት ይወጣል። እንዲሁም ደግሞ ኤም ትወጣለች እስከነ ዳታ ታይፓቸው ይውጣ ይወጣ እርግጠኛ አይደለውም። ዶት ቴክስቲ ዶት ዳያር የሚለው እስኪ እናየዋለን። አሁን እዚህ ጋ ወደኋላ እንመለስ፣ ሪፍሬሽ እናርግ፣ አራተኛው እንክፈተው። ስለዚህ ይሄው እንደምታዩት እስከነ እንትናቸው እስከነ ኤክስቴንሽናቸው ይወጣሉ ማለት ነው። ስለዚህ እዚህ ጋ በመካከላቸው ቢያር የሚል እንጨምር፣ አብሮ እንዳይሆኑ ማለት ነው፣ እንዳይጨናነቁ። ከዛ ይሄው ነጥብ፣ ከዛ ሁለት ነጥብ፣ አንድ ሁለት ሶስት አራት እና ሂስትሪ። ስለዚህ በዲፎልት በምን ነው ዲስፕሌይ የሚያደርግልን ማለት ነው? በአሴንዲንግ ኦርደር ነው ማለት ነው። ስለዚህ በሚቀጥለው ይሄ ያቆምንበትን ኤግዛምፕል ሁለተኛውን ኤግዛምፕል አይተን እንቀጥላለን ማለት ነው። ስላዳመጣችሁን ከልብ አመሰግናለሁ። ቪዲዮን ከወዳችሁ ላይክ፣ ሼር አድርጉት። ሰብስክራይብ ማድረጉ እንዳትረሱ። ሰብስክራይብ ካደረጋችሁ በኋላ እንዲሁም የደወሉ ምልክት ተጫኑ። ጥያቄ አስተያየት ካላችሁ ኮሜንት ላይ ጻፉልኝ። በአዲስ ቱቶሪያል እስክንገናኝ ድረስ ሰላም ሁኑ።